የወንድሜ እንደዚህ ለኛል የዛሬ ሳምንት የቅዳሜ ትናንትና ቅዳሜ ሳምንት ያገልግያዎች ጥሪ በነበረ ጊዜ የጎሮሮ ካንሰር ታማሚ ነበር በጣም ይሰቃያል በጣም ይጨነቃል በጣም ያማዋል በጣም ያስጨንቀው ነበር ጸለይክለት ይሄ የካንሰር አዋጅ ተገለበጣልከው እግዚአብሔር ይመስገን ሄጄ ታየው ምንም አይነት በሽታ የለብህም ነፃ ነኝ ተብያለሁ ለጌታ ክብር አምጡ እስቲ አዲስ አበባ ሃሌሉያ ቆይ ቆይ ጉርሜ እዚህ ቦታ ላይ ቆጭ ብሎ ቅዳሜ አው ልጸልይ አስብ ያለው ቢዬ ቅድሚያ ጉባኤን ካሳየው በኋላ እየተጸልየለሰው የሆነ ጉዳይ ታማሃል አው አንተ ራስህ ነህ እኔ ራሴ ነኝ የለምስታ አው እሱ ብቻ አይደለም ደሞ እንደገና ይሄ መገነው ጸፋያ ነብይ ታምራት ብለጣልክ ከዛ እዚህ ጋር ቅባት አገኘኝ ከዛ በኋላ አንድ አመት ሙሉ አንተ አትረባም ከዚህ በኋላ ከኛ አታገለግልም ያለው ሰው ደውሎ ከዚህ ልክ እንደወጣው በር ላይ ሲቆ ሲደርስ ደውሎ ናና አገልግለ አለ ከዛ በኋላ ለራሴ ከመው ተርፌ እናትና ልጅም እግዚአብሔር ጌታን በልልታ በልልታ አጨብጭው እስቲ አክብሩት ዚለኛል የተጸለየልኝ ሶዶሌ ነው እግሬ አበጠ ቆሰለ ከዛ በኋላ ወደ ካንሰር ነ ተቀየረ በጣም ሰቃይ ነበር በጣም እጨነቅ ነበር ገሳውስ ገፈውኝ አንተ ጋር ጸለይክልኝ ከዚህ በኋላ ይሄ ካንሰር አዋጅ ተነስተዋል ከኛ ጋርም ታገለግላል አልከኝ እግዚአብሔር ይመስገን ያ ያበጠው እግር ጠፋ ካንሰሩም ጠፋ አዋጅም ተገለበጠ አሁን እግዚአብሔር ረድቶኝ በሁለት እግሬ እየተራመድኩ ገኛለሁ አዲስ አበባ ጉባኤ ካልቀለለባችሁ በልልታ በጨብጨባ ጌታን አክብሩ የወንድሜ ደግሞ እንደዚህ ይለኛል ለረጅም ጊዜ ያስጨነቀኝ የመረት ኬዝ ጉዳይ ነበር ይሄ ኬዝን ለማሸነፍ ባቅሜ ብዙ ታገልኩ ለፋው ጣርኩኝ ግን የሚሆን ጉዳይ አልነበረም መጣውኝ አንተ ጋር አንተ እንደዚህ ያልከኝ ሂድ ታሸንፋለህ አልከኝ እግዚአብሔር ይመስገን ይሄ ነው አላላችሁ በጣም ትልቅ መረት እጄ ላይ ገብቷል ይያለ ነው አሁን ጌታን አመስግኑ በልልታ በጭብጨባ ይችላል አጥገብ ያለውን ከፋርግና ይችላል በሎስቲ ደግመ በለው ይችላል በለው ይሄ ወንድሜ እንደዚህ ያለኝ ስመጣ ወደ 10 ወር የሚያክል ባለቤቴ ከኔ ጥላኝ ሄደች ተፋታን ተጣላን በጣም ጭቅጭቅ ሰላም የለም ቤታችን ውስጥ ሐዋርያው አስነሳኝና እንደዚህ ያለ በቤታችን ውስጥ ሰላም የለም ደስታ የለም ግን እግዚአብሔር ጣልቃ ገባለው ሰላማችሁን እመልሳለሁ ይላል አለኝ አሜን ብዬ ሄድኩኝ ለአስር አመት የተለያየ ነው እኔና ባለቤቴ አሁን ታረቀን ራሷ መጣች አሁን አብረን እየኖርን ነው እግዚአብሔር ህይወታችንን አስተካክሏል ይያለ ነው ጌታን አመስግኑለት እንደዚህ ያለችኝ ትንቢት መጣልኝ እዚህ ጉባኤ ውስጥ ያለው በጉባኤ ታውጅ ነበር የምትፈሩት እናንተ የሆነ ነገር ምንም አይሆንም ትል ነበር እግዚአብሔር ይመስገን አሜን ብዬ በእምነት ቃሉን ተቀብዬ ሄድኩኝ የሚገርመው እናቴ የሄደች መንገድ ላይ ባጃጅ ይገለበጥና ብዙ ሰዎች ሲጎዱ የኔ እናት በሞትና በህይወት መካከለ ሆነች በጣም ደነገጥኩ ፈራውኝ ያ ግን የወጣ ቃል አለ ምን የናንተ የሆነ ነገር ምንም አይሆንም የሚለው ቃል እግዚአብሔር ይመስገን ጌታ ያንን ቃል አክብሮ እናቴ ምንም ሳትሆን በህይወት አለችልኝ አዋጅ ተገልብጧል የሞት ትላለች ጌታን በልልታ በልጭብጨባ አክብሩላት ቢሾፍቱ ነበር የምኖረው ቢሾፍቱ በመኖር ሰዓት እግዚአብሔር ሰው ያመጣልኝ አንድ ትንቢት አለ ምን የሚል ትንቢት እኔም ባለቤቴም ስራ አልነበረንም ነበር ላንቺም ለባለቤትሽም እግዚአብሔር የሥራ በር ይከፍታል ከዚህ ሀገር ትወጣላችሁ ብለ ትንቢት ተናገርክ ጌታ ይመስገን ለባለቤቴም የሥራ በር ተከፈተ ለኔም ተከፈተ እግዚአብሔር አዲስ አበባ ምድር ላይ ቤት ሰጥቶኛል ጌታን አመስግኑ ያለች ነው ባለቤቴ በጣም ይታመማል ኩላሊቱን ታሞ ቤት ተኝቶ ነበር ለረጅም ጊዜ ሰቃያል የሚገርመው መጣው አንተ ጋር አው ገስታውስ ገባው ጸለይክልኝ በጣም እዚህ ጋር ይወጋኛል ልቤን እና ሁሌ ነው የሚያመኝ የሚያስጨንቀኝ ከዛ ቃል ተናገርክብኝ ከዚህ በኋላ የሞት አዋጅ ነው የሚፈልግሽ እግዚአብሔር ሰብሮታል ይልሻል ብለ በኋላም ጸለየ ለባለቤቴ ሰጠ ለረጅም ጊዜ ታሞ አልጋ ላይ ታኘው ባለቤቴም ተፈወሰ እኔም ተፈውሻለሁ ጌታን አመስግኖ ያለች ነው አዚያ 8 ቀን እዚ መጥቼ ነበርኩኝ መጥቼ ያው ሐዋርያ እስራኤል ደንሳ ጸሎት አደረገልኝ እና የዛን ቀን የነበራችሁ ሰዎች ታውቃላችሁ
የልብ ድካም የስምንት አመት የልብ ድካም የስኳር በሽተኛ ነበርኩኝ። እዚህ ወጥቼ ሐዋርያ እስራኤል ጸለየልኝ። ይሄንን መስጋቤን ሁሉ በግሩ ረገጠ እርገጣለኝ ረገጥኩኝ። ክኒኒዎቹንም ሁሉ አራገፈ። ይሄው ዛሬ 49 ቀን 43 ቀኔ ነው። 43 ቀኔ ነው። ክኒኒ አላቅም። በቀን 8 ክኒኒ ውጥ ነበረ። የልብ ድካም የሱካር የአልፎ አልፎ አንዳንዴም እንትን ውጥ ነበረ። እግዚአብሔር ተመሰከነ። በእግዚአብሔር ፊት ውሸት የለም። እግዚአብሔር ምሮኛል። ይሄውና ክኒኒ ማለት ጌታ ነው። በልልታ በጭብጨባ ኢየሱስ የስምንት አመት ኬዝ ነው። የስምንት አመት ኬዝ ነው። እና ይሄ ሁሉ ሲሆን ውጤቱ በራሴ ላይ አይቻለሁ። ህመምም የለም፣ ቁስልም የለም፣ ድካምም የለም። ጌታ የተመሰገነ ይሁን። ይሄን ለመናገር ጌታን አመስግኑላቸው፣ ከፍ አርጉላቸው ጌታን።